كنت اسكون قلبي بفكر زمت اسكون قلبي بفكر زمت يكرتا يكرتا لبالك يكرتا يا ماي بردو فكره عبادي صار مين
አሁን እንግዲህ እንደ መጀመሪያችን ሁሉ እንደ መዝሙራችን የዛሬውን መርሃ ግብርም ርዕሰ ጉዳይ ለማጽደቅ የጀመርነው ይቅርታ በሚለው በዛወርቅ ውብ መዝሙር ነው። ማስ ሚዲያ ይባላል ይሄን ቪዲዮ የሰራው ግርማ ነው ዳይሬክት ያደረገው እና አስፈቅደናል ለዚህ ይቅርታ ፕሮግራማችን ብንጠቀምበት ትወዳለ ብለን ደውለን አስፈቅደናል። በጣም ድንቅ መዝሙር ነው ምል ለበዛወርቅ ድምጽ ምንም እንውጣለት ነገር የለም። በተለይ ደግሞ ይሄን የዘመረችበት ነገር በጣም ተለየ ነው። በጣም የኛም ርዕሰ ጉዳይ ነው። ዛሬ የመጣንበት ዋናው አብዩ አጀንዳችን እና ሁሌ ሐሙስ ሐሙስ ይዘን የምንመጣው ይቅርታ ነው። እንግዲህ ወደ ይቅርታ ይቅር ልንባባል ነው። ያጠፋነውን የጠፋውን ያጠፋንን ሁሉንም ይቅር ለማለት እንዴት እንችላለን? ምንድን ነው አቅማችን? እንዴት ነው የምንሄደው የሚል ነው። እንዴት ዋልሽ ክድዬ? በጣም ደህና ነኝ ስዬ፣ እንዴት ነ? እግዚአብሔር ይመስገን። እንዴት ነው ሀገር ሰላም? ተመስገን አምላክ ይመስገን። በጣም ጥሩ ተመስገን ነው እንደምንለው ነው አሉ እናቴ ጋር ደውዬላት፣ እኔ እንዴት ነው ሀገር ስላት አይ እንደምትቀበዩ ነው ብላለች። ብዙ የሚያስደምሙ ጉዳዮች አሉ። እስቲ የምልህ አንዳንድ ጊዜ ቤተሰቦቻችንን መጠየቁ ጥሩ አይደል? ግን እግዚአብሔር እንዲረዳው ሀገራችንን ሌላውን ትተን መጸለይ ይገባል ነው። አዎ በጣም እስቲ ተመልካቾቻችንን ሰላም እንበል። የሚጠብቁን ተመልካቾቻችን ቁጭ ብለው ታድመዋልና ሰላምና ጤና ይህ ቪዲዮ በየቤታችሁ ለሚደርሳችሁ ሁሉ ተመኘን። እንደምን ዋላችሁ ክቡራን ተከታታዮቻችን? እኔ ቅድስት አቤነዘር ከዚህ ከቨርጂኒያ ኢስዬ ከሜሪላንድ ሆነን ለዛሬ የይቅርታ መርሃ ግብራችንን ይዘን ሐሙስ ነውና ወደ እናንተ ጎራ አለን። እኛ እዚህ ተገኘን እንበል እንጂ በሶሻል ሚዲያ ባልደረቦቻችን ዳርዬ ማለትም ዳርስቀዳር፣ ሰላምዬ፣ ሰላም ለዓለም፣ ኤፌሶን እና ቢንያምዬ ከእናንተ ጋር ያመሻሉ። መልካም ቆይታ ወገኖች። በጣም ወደ ሙዚቃ ወደ ኋላ ምን መጣልን? እንግዲህ ዛሬ መርሃ ግብራችን ምን አካታለች፣ ምን ምንን ጉዳዮች ታነሳለች በሚለው ዙሪያ ላይ ነው የምንሄደው። ያን ደግሞ የምትገልጽልን በራሪ ዜናችን ወይም በራሪ ወረቀታችን ናት አይደለም? እሷ ተዘጋጅታለች ይመስለኛል። አዎ እውነት ነው። ሰላም ወገኖች፣ እንደምን ዋላችሁ? ሐሙስ ነው ዕለቱ፣ ይቅርታ የምናስብበት ስለ ይቅርታ የምንወያይበት ዕለት ነው። ዛሬ አዲስ መርሃ ግብር ይጀምራል። ሙራደ ቃል የፈላስፋዎች በሉት የባለ እውቀቶች ወግ ነው ዝግጅታችን እና ማንነት ላይ ሊያጠነጥን ይጀምራል። ውስጣዊ ኔታችንን ሊፈትሽ ይቀርባል። ሙራደ ቃል ከቢንያም ተወልደ ጋር መርሃ ግብሩን ይጀምራል። ሐሙስ አይደል? ሐሙስ ደግሞ የቀን ቅዱስ ነው እንል ነበር። እናም አንድ ግጥም አገኘን። ሐሙስ እንጋባ ይላል። ውዴ በዚህ ዘመን ሰው በሰው ላይ ተጨካክኗል። የዘመን አዝማዱ ሆዱ ልናዝል ተፈርዶ ፍቅራችንን ሳይጠና የጠጭ እስክስታ የበዩ ዳንኪራ የሰርጋችን ቢቀር አይጸና ይመስልሽ ይመስላል የቤታችን ማገር የውርስ እርግማን የልማድ ዝርዓት ስቅዞ ይዞናል። ይኸው ባንደግስ ጎጃችን ባንድ ሌት ሊፈርስም መስሎናል። ውዴ ባናምንበት እንኳን በስርዓት ታስረን ልንደግስ ቆርጠናል። ጮማ ልናስቆርጥ ጠጁን አስጥለናል። ወግሽ ነው እያሉ በጠመቅሽው ጠላ ወጋቸውን ሊያዩ ዓለምህ ነው ብለው በጣልኩት ፍሪዳ ትውስታ ሊያቆዩ ከበውናልና ያደፈጡ ከርሶች የተሳሉ ጥርሶች በስርዓት ታጥሯል የቆምንበት ቦታ ለሽሽት አያመች።
ስለዚህ ቆርጠናል ሽውን ልናበላ ጥም ልናረሰርስ ግን የቆረጥነው ቀን ይዘዋወራልና ከሁድ ወደ ሐሙስ አዎ ተበድረልን ደግስ ቆርጠናል ሆኖም ለድግሱ ሐሙስ ይሻለናል አንድም ሐሙስ ለት ስራ ያለው ሁሉ መምጣት ቢፈልግም አንጀቱን እንጀራውን ትቶ ስራውን ዘርግቶ ሊመጣ አይችልም አንድም ሐሙስ ለት ጸሎት ሐሙስ ነው የመጨረሻ ራት ከሐዋርያት ጋር ጌታ ኢየሱስ ራት ይበላበት የተበደርነው ጠጅ ሲጨልጡ ፍሪዳም ሲያደንቁ ከሰርጉ በኋላ እንደማንበላ በዚያውም እንዲያውቁ ለደስታቸው ብለው ባጁት ፍርዓት ጉሮሮ እንደዘጉ የመጨረሻው ራት መሆኑን ይቅባቸው ሐሙስ ይሁን ሰርጉ አው ውዴ ባክሽ ሐሙስ እንጋባ ይቅርብን የሁዱ ስጋችን ቆርሰን ደማችንን ቀርሰን እንደጋበዝናቸው ምናልባት ቢረዱ ይላል ረድኤት አሰፋ ግጥም የነፍስ ምግብ ነው በዚህ ብንጀምረውስ ብዬ ነው ይሄን ወደ እናንተ ማድረሴ አንድ ሐሳብ ሰጪ ባንዴ ቅርታ በሚል ርዕሰ ጉዳይ ላይ ባለው ሳጥን እንዲህ ብሎ ጽፎ አገኘው አላህን አይተዋል አይተው ታውቃለ አለኝ አዎ ብዙ ጊዜ አልኩኝ መቼ አለኝ ገበናዬን ሲሸፍን ሲሳይ ሲሰጠኝ ይቅር ሲለኝ ሲያዝንልኝ ሲያስጠጋኝ ሲመግበኝ ሲያጠጣኝ አልኩት ምን ድንቅ ሐሳብ ነው አልኩኝ ምን ድንቅ ሐሳብ ነው አልኩኝ ሌላም ደግሞ እንዲህ ብሏል ስለ ይቅርታ ይቅርታ የፍትሃዊነት አንዱ ክፍል ነው የተበደለን ሰው መጠገን የሚቻለው ትክክለኛው መድኃኒት ትክክለኛ ይቅርታ ብቻ ነው ጀግና ማለት መበቀል እየቻለ ይቅር የሚያደርግ ነው ይቅርታ ጥላቻን ማሸነፊያ የደጋግ ሰዎች ባህሪ ስትሆን ኩራተኛና አምባገነንነት ያለው ሰው ደግሞ ይቅርታን ሽንፈት አድርጎ ይቆጥራል በትክክል ለወደድከው ሰው እየበደለህም ቢሆን ይቅርታ ከመጠየቅ አትሰስት በጎ አሳቢነትና መልካምነት ስነ ምግባር ያለው ሰው ወደ ጌታው መንገድ ለመድረስ መንገዱ በዚያ ቅርብ ነው ብዙ ሰው ስለ ይቅርታ ብዙ ብሏል እናም አምስተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ በይቅርታ ዙሪያ ያደረሱት መልእክት ለዛሬ ወደ እናንተ እናደርሳለን ወንድማችን ካሳሁን ይበልጣል በይቅርታ ዙሪያ ሊያወያየን ዛሬ በሰዓቱ ከመድረኩ ይገኛል በአዲሱ መርሃ ግብራችን ሙራደ ቃል በሚለው ማለት ነው እኔ ማን ነኝ በሚል ክፍል አንድ ራስን ማወቅ ላይ ባለምጡቅ አምሮ ቢንያም ተወልደና ባለቅኔው ኢሳያስ ልሳኑ ይወያያሉ ሌላው ጤናችንን በተመለከተ ወደ እናንተ የምናደርሰው መረጃ ነው ኮቪድ-19 ምክንያት የአመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን በቨርጂኒያ የሚገኘው ማለት ነው አገልግሎት አቋረጠ። ለጊዜው ከደብሩ ምክትል አስተዳዳሪ ጋር ያደረግነውን ቆይታ እንደዚሁ ወደ እናንተ እናደርሳለን። ዛሬ የታሪክ ምዳራችን ስናይ የቀድሞ ጠቅላይ ሚኒስትር ክቡር መለስ ዜናዊ ያረፉበት ዕለት ነው እና ነፍስ ይሄር ላለው እኔ ቅድስት ለክቡር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አው የኔን ውስጣዊ ስሜቴን ለመግለጽ እንጂ ጌታ እኮ አስቀድሞ ለሰው ልጆች ሁሉ ሳይዳላ አንዴ ሞቷል። የዝግጅት ክፍላችን በዚህ ጉዳይ ላይ ብዙ ያነጋገረ ቢሆንም እኔ ግን የራሴን ሐሳብ በዚህ በራሪ ጽሑፌ ላይ ልወደድኩኝ እና ጠቅላይ ሚኒስትር ነፍስ ይማር ብያለሁ። ጊዜ ካገኘው በዚህ ጉዳይ ላይ ትንሽ ላለሁኝ ከተፈቀደ በህብረተሰብ እንኳን ደስ አላችሁ ገጻችን ላይ ወንድማችን መኮንን ሰሙን እንኳን ተወለድክልን ብያለሁ። ወንድማችን መኮንን ሰሙ በህብረተሰብ አገልግሎት ላይ የሚያደርገው ተሳትፎ በተለይ ደግሞ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶች እርቅ ላይ ስላደረገው ተሳትፎ እንደዚሁም ከዛ በመሆን አንዳንድ አግባብ የሆኑ መረጃዎችን በዛ ዙሪያ ያደርሰን ስለነበረ ለቅንነቱ ለመልካምነቱ በዚሁም እንዲቀጥል እንኳን ተወለድክ ብለናል። ውድ አድማጮቻችን ለዛሬ ያለውን ዝግጅት እንደዚህ አልን እንጂ ሌሎች በመሃል ላይ ከኢሲጂ ይደረግ ሙዚቃዎች ማለት ነው ወደ እናንተ ይደርሳሉ። እኛ በስቱዲዮ ይሄንን እንበል እናንተ ደግሞ ባልደረቦቻችን እያስተናገዷችሁ ማለትም ዳርዬ ዳርስከዳ ሰላምዬ ሰላም ለዓለም ቢኒዬና ኤፌሶን ከእናንተ ጋር ያመሻሉ። መልካም ቆይታ በጥበብ እንኖር። ያገራችን መሬት ትልበስ ናረን ጓዴ እህል በየአይነቱ ታበቅላለች ስንዴ እህል በየአይነቱ ታበቅላለች ስንዴ አምርቱ ታገሉ ወዛደር ገበሬ አምርቱ ታገሉ ወዛደር ገበሬን አካላን ቀሳቃሽ ለምትሁን አገሬ ለገበሪያ ይገኝ አቻና ጋብቻ ጭብት እንግዲህ ወደ ጉዳያችን ከመሄዳችን በፊት ቀደም ሲል የተቀሻቸው ዙሪያ ላይ ጥቂት ብንነጋገር ደስ ይለኛል። አንደኛው በጠቅላይ ሚኒስትር መለስ ነፍሳቸውን ይማሩና የተመለከተውን ጉዳይ ስላነሳሹ መናገር አስገደድሽኝ። ምክንያቱም ነፍስ ይማር ማለት የሁሉም ነው፣ ያንቺ ብቻ አይደለም። ማንም ሰው ከዚህ ዓለም በሞት ሲለይ ሁሉም ሰው ነው ነፍስ ይማር የሚለው ኪድዬ። በሁለተኛ ደረጃ ግን መለስ ዜናዊ እንደ አንድ መሪ ክፉም ደግም ነገር አላቸው እና ወደፊት በሚኖረን ፕሮግራም ምን ሰርተዋል ምን አጥፍተዋል የሚለውን በውይይት መልክ እናቀርባለን። ሁሉም ህብረተሰብ በዚህ ጉዳይ ላይ የተለያየ አመለካከቶች አሉ ከመጣንባቸው። አሁን እርሳቸው አርፏል ለአስራ ስንት ዓመት ነው የገነገሱበትን የገዙበትን ዘመን ወስደን ከመጀመሪያው እስከ መጨረሻው ልክ እንደ ማንኛውም መሪ እንደ ነገስታት መሪ ምን አዎንታዊ ነገር አከናውነዋል ምን ክፉ ተግባሩ የማሮታዊ ነገር አከናውነዋል ብለን መገምገማችን አይቀርም። ዛሬ እንደ እና በዛ መልክ እንዲወሰድ ያስፈልጋል ለማለት ነው። እኔም ያለውን ነገር በደንብ ማቅረብ ማለት ግልጽ ሆኖ መነገርም ስላለበት ነው እንዳልከው። ምክንያቱም ይሄ የመርሃ ግብራችን በማንኛውም ዘመን ላይ ያሉ ሰዎች ያረፉበትን ወይ የልደት ቀን እናከብራለን ሳይሆን እንዘክራለን ነገስታቱን ማለት ነው የአጼዎቹ እናወራለን። እና የዝግጅት ክፍሉ የኢትዮጵያዊነት ገጽ በማሰብ ነው እነዛን ነገሮች የሚያደርገው እንጂ መቼም ሌላ ነገር አይመስለኝም። ስለዚህ በዛ መልክ ነበረ የጠየቅኩት። ምክንያቱ የልደት ቀናቸው እንዲከበር አልጠየቅኩኝም። የጠየቅኩት ዛሬ ያረፉበት ቀን ነው። ስለዚህ ማለት የሄደ ሰው ስለማይወቀስ ያደረጓቸው መልካም ነገሮችና ለሀገር ያደረጉትን አስተዋጽኦ በማንሳት እንዲዘከሩ ጠይቄ ያው በድምጽ ብልጫ ፕሮግራሙ አልሄደም። ችግር የለውም ምልህ እኔ በምችለው ነገር አደርጋለሁ። ምክንያቱም ለህሊናይና ትክክል ፕሬዚደንት ማን ጠቅላይ ሚኒስትር መለስ ዜናዊ ለሀያ ዓመት በእኔ የዘመኔ መንግስት ናቸው። ኦፍኮርስ ኮሎኔል መንግስቱ ኃይለማርያም ኢትዮጵያ እያልኩ እየዘመርኩኝ ኤሌመንታሪ ስኩል ተማሪ ሆኜ የነበሩበትንና በእኔ ጭንቅላት እኔ በዛች እድሜ ብቻ ነው ማስባቸው። ምንም አይነት እንደዚህ ሰው የሚያወራው ችግር በሙሉ በውስጤ አይኖርም። ግን ከታሪክ ከማነባው በጣም ማዝንባቸው ነገሮች አሉ። ግን ጠቅላይ ሚኒስትር መለስ ዜናዊን በዘመኔ ቁጭ ብዬ በአዲስ አበባ ውስጥ ልብ ኖሮኝ ልብ ገዝቼ በወጣትነቴ ያየኋቸውና ለሀገር ያደረጉትን ነገር እማቀውን ያህል በተለይ ለወጣቱ
ምናም ብዬ ማወራላቸው ነገር አለ። ያ ማለት ችግር አልነበረባቸውም ከመጽሐፍ ከአንዳንድ ነገሮች ሀገር አሁን ካላት ነገር ምናም እየተባለ ከሚወራው ነገር ችግር የለባቸውም የማለት ሀሳብ የለኝም። ግን የዝግጅት ክፍሉ አልተቀበለም። ግን በራሬ ላይ እሱን ማለት ስላለብኝ ነው። አመሰግናለሁ። ነፍስሄር ነው። ነፍሳቸውን ይማረው። በተረፈ ቅዳሜ የራሴ ነገር ይኖረኛል። የአክቲቪስቶቹ እንትን አለ። አዎ ፕሮግራም ይኖረኛል ቅዳሜ። በዚህም ፕሮግራም ቢሆን እንግዲህ አሁን መለሰ ዜናዊ የአንድ ሰው ፕሮፐርቲ፣ የአንድ ፓርቲ ፕሮፐርቲ፣ የአንድ ክልል ፕሮፐርቲ አይደሉም። የሀገር ናቸው። የሀገር መሪ የነበሩ ናቸው። እና የእሳቸውን ስራ እንደ ህብረተሰብ ደግሞ የሚገመገማል። አስቸጋሪው ነገር ምንድን ነው መሰለሽ? ለምሳሌ ከኮሎኔል መንግስቱ አንስቶ እስካሁን ድረስ ያለን እየኖርንበት ያለንበት ስለሆነ ገና ለታሪክ ግምገማና ለታሪክም ሚዛን የማይበቁ ብዙ ነገሮች አሉ። ገና አከራካሪ የሆኑ ነገሮች አሉ በውስጡ። ወደፊት ታሪክ የታሪክ አዋቂዎች ህብረተሰብ ቁጭ ብሎ የሚመለከታቸው ምክንያቱም የእኛ ፖለቲካ ካለፉት ግማሽ ምዕተ ዓመት ወዲህ በተለይ በመቶ ዓመት ወዲህ የደም አባዜ ያለበት ነው እና ያልተነካካ ነገር የለም። ይሄን ልንክዶ አንችልም። እኔ የተወለድኩበትን ልነግርሽ እችላለሁ። እኔ የተወለድኩበት ዘመን፣ እኔ የመጣሁበትና ያደግኩበት ዘመን ድልድዩ የፈረሰ የሞት ነጋሪት የሚጎሰምበት ነው። አሁን ድረስ ቀጥሏል። ይሄ ታሪክ ሪሊ ነው የምልሽ፣ ከሞትንበት መቃብራችን ላይ የሚለጠፍ እንኳን ጽሁፍ ሊኖረን የሚገባን ትውልዶች አይደለንም። ኦቨርኦል ነው ማለት እኔ አንቺ የሞተው ያለው በዚህ 50 ዓመት ውስጥ የተፈጠረ ህብረተሰብ ሪሊ ሼም ውስጥ ነን ያለ፣ ኢምባረስድ ነው መሆን ያለብን፣ ውርደት ውስጥ ነን ያለ ነው። ምክንያቱም ሀገር እንኳን ማቆም አይደለም ቤት ማቆም አልቻለም። ከኛ መቃብር ላይ የሚነገር ኢዮሎጂ የለንም፣ ዝናም ውዳሴም የለንም። ቢኮዝ ያደረግነው ጥፋት ያመዝናል። አገር እኮ የለንም እኮ ኪድዬ፣ አገሪቱ እኮ አሁን ድረስ ችግር የለንም። በማንም ጥፋት ነው እያልኩሽ አይደለም፣ የሁሉም ሰው ጥፋት ነው። ኢንዲቪጁዋል ትውልዱ በሙሉ ነው የሚጠየቀው። የማንም መንግስትን እየጠቀስኩልሽ አይደለም፣ ማለት ከሌ ከሌ እያልኩልሽ አይደለም። እነሱ ምናልባት እንደ ፊት አውራሪ ከፊት ከፊት ሆነው ስላየናቸው ይሆናል። የእነሱን አይዲያ የፈጠሩ ሰዎች አሉ ከጀርባ ያከናሉ። እዚህ ላይ ብንናገር እኮ ይስዬ፣ እኔ አሁን ለምሳሌ ስለ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ እንዳልከው እኔ በዲያስፖራ ከመጣሁ በኋላ በጣም ብዙ ነገሮች ሰምቻለሁኝ፣ ከዛ በኋላም አንብቤ ያለሁኝ። አሁንም በኢትዮጵያ ውስጥ ያሉት ችግሮች በተለይ በዚህ በብሔር በምን ኬዝ እሳቸው ተጠያቂ እንደሆኑም ብዙ ሰዎች ይላሉ። ከሰሜን ያሉት ደግሞ የእሳቸው ሰው እንዳልሆኑ ይናገራሉ። በዛኛው ወገን የሚነገረውን ስንሰማ እጅግ ልብም ደግሞ ያደማል። ግን ይህ ሁሉ ነገር ተጠቃሎ ጠቅላይ ሚኒስትር መለስ ዜናዊ ለኢትዮጵያ ያደረጉት የተንቆጠቆጠ ነገር የለም ብሎ መናገር አይቻልም፣ አንልምም ይሄንን። አሁን ግን እኔ ዝግጅት ክፍሉን ከማክበርና ምንም ተነጋገርንና ግን ይሄንን የበራሪ ጽሑፉን ስለማዘጋጅ ማለት ስላለብኝ ነው እንጂ በኤችአይቪ በጤና ታሪካችን በዩኒቨርሲቲ ታሪካችን እና እንደዚሁም ደግሞ በስራ ፈጣሪነት ታሪካችን በአባይ ታሪካችን እያልን ብንተነትን የሰውየው በኢንተርናሽናል ቫሊዩ ታሪካችን ብለን ብንተነትን የጠቅላይ ሚኒስትር መለስ ዜናዊ ንግግር ከኔ በላይ ዓለም ያወራለት ነው። አሁን እሱን ጊዜ አይወሰድብንና ዝግጅት ክፍሉን ከማክበር ትችዋለሁ። ሌላ ጊዜ ለሚያደርገው አሁን ያልሻቸው ነገሮች እንደተጠበቁ ሆነው መታወስ ያለበት ሌላ አሉታዊ ገጽም አላቸው። አዎ ግን እሱ ነው። አሁን እኛ በዘመናችን ስለምናውቃቸው ጠቅላይ ሚኒስትር ስለሆነ ነው እንጂ ሁሉም በአስተዳደር ደረጃ ላይ የነበሩ ትላንትና የዘከርናቸውን በልልታም እምዬ ምኒልክ ጀርባ ብዙ ነገሮች ይኖራሉ አሉ። ማረጋገጫ የለኝም በዛ ዘመንም ስላልነበርኩኝ። የሚወሩትም የሚጠቅሙንና የሚያገዳድሉን እስከሆኑ ድረስ ውስጤ ባይቀበለውም አሉ። ክቡር አጼ ኃይለሥላሴ ካላቸው ትልቅ ስምና ዝና የኢትዮጵያ ላይክ እኔ ውስጥ ካላቸው ክብርና ዝና በታሪክ የማውቀው ማለት ነው፣ ወይም ከቤተሰቦች የምወስደው ታሪክ ከዛ አንጻር የምናገናቸው ነገር ሁሉ እንዳለ በጣም ብዙ የሚጠየቁበትም ነገር እንዳለ የኢትዮጵያ ሕዝብ በአጠቃላይ ይናገራል። ያንን ነገር ያንን ጨምቀን ጥሩ ነገሩን እንደ ታሪክ ማውራትና መወያየት ከቻልን
ዛሬም ይሄ የማይሆንበት ነገር አልነበረም። ትላንትናም ስላጼ ምኒልክ ስንናገር ስለ ጠቅላይ ሚኒስትር አብይም እንደዛ እንደተነገረ እንደተነሳ ማለት ነው ከሌላ አድማጭ እንደተነሳ ማለት ምን ይችላል ነገር ብለን ብናልፋ አንድ ጊዜ ጥሩ ነው። ምንም የሚያሰቅቀን ነገር የለም ብዬ ነው የማስበው። ግን አሁንም በሁለቱም መንገድ ግን አሁንም you know የሚዲያ value የሚዲያ quality ስለ ሚዲያ ምልህ አንተ ከሁላችንም በላይ ታውቃለህ። ሌሎቹም ካንተ ጋር ሆነው የተወያየ ነው በአጠቃላይ ከኔ የተሻለ ነገር ታውቃላችሁና ይሄ ነገር የሚፈጠረው ነገር እስካለ ድረስና አግባብ እስካልሆነ ድረስ ለዛሬ እንተውና ምናልባት ከመቆ አመት ወደፊት ይዘከራሉ። አይ እንደምንትኛ በውይይታችንም በስምምነታችንም ወደፊት ያቶ መለሰን አመራር በተመለከተ አውንታዊ አቶ መለሰ ልክ እንደ አንድ መሪ ከየት ተነስተው የት ደረሱ ምን ፈጠሩ ምን አውንታዊ ነገር አከናወኑ ምን አሉታዊ ተግባር ተገበሩ የሚሉትን ልክ እንደ ማንም መሪ ምን ገመግምበት ፎረም ምን ገመግምበት ውይይት እንፈጥራለን። የመከራከሪያ ነጥብ ሳይሆን ያንዳንዱ አሁን ከተወያየነው በላይ ስለሳቸው የሚናገር ፕሮግራም አናዘጋጅም ነበር። አሁንም በድጋሚ ነፍሳቸውን ይማረው ወደ ሌላ ፕሮግራማችን ብንሄድ ሲይቀርታ ግን ተስማምተሻል የሁለቱንም ማቀረቡ መገምገማ እንገመግማለን። ይሄ እሱ የእናንተ እንትን ነው ልሳኔ ነው። አዎ አንቺም የሳቸው እኮ መልካም ተግባራት ያልሻቸው ቀድሜ ተከሻቸው እንዲጠቀሱ ቆም ፈልጋለን። ይሄንን አከናውኗል በዘመናቸው ይሄን በዘመናቸው ሲያከናውኑ ግን ይሄን በዘመናቸው አጥፍተዋል። ይገርማል ዛሬ 8 አመታቸው ነው ከዚህ ዓለም ከተለዩና ያጠፉትን ነገር መተው ማስተካከል ከቻሉ ይቅርታ ጠይቀላችሁ። ታሪክ አሁን እኮ ታሪኩ ነው ታሪክ ስለሆነ በታሪክ ደረጃ ሌላ ጊዜ ታሪክ ቅኝት ላይ እንነጋገራለን። አዎ ግን መታወቅ ያለበት እሳቸው መልካም ገጽታ እንዳላቸው ክፉም ገጽታ አላቸው እንደ መሪ እንደ ሰው በሙሉ ትላንትና ያዘከርናቸው ሰዎች በሙሉ አላቸው። ምኒልክ አላቸው ምኒልክ ታቦት አይደሉም መንግስት ናቸው። አሁን ያወዳደርኩ ሳይሆን አሁን ያወዳደር ሳይሆን ሁሉም ሰው በስልጣን ደረጃ ሲኖር ቅድስት አሁን ለር አሁን ስለዚህ ጋር ስለይቅርታ የተነጋገርኩኝ ወጥቼ በጣም ልብ የሚሰብር ይቅርታን የማይነካ ነገር እንደ ሰው ልፈጽም ይችላል። አዎ ሰው ልጅ በሙሉ ለማለት ነው ይስዬ። መልካም እንግዲህ ወደ ይቅርታው መድረክ እንሄዳለን። አንዴ ትንሽ ሙዚቃ ያሰማን ካሳሁንን ልጋብዝና ካሳሁን ከጋበዝን በኋላ ብፁዕ ቅዱስ ጳውሎስ የዛሬ ስንት ዓመት የሰጡ ስለ ይቅርታ የተናገሩትን አስቀድመን እሱን ካሰማን በኋላ ወደ ውይይቱ እንሄዳለን። ኦሆ ነይ ኦሆ ነይ